ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። ውድና የተከበራችሁ የማልኮም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ዛሬም የዕለቱን ልዩ ልዩ መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የመከላከያ ምክትል ኢታማጆር ሹምና የዘመና ጉዳዮች የዘመቻ ጉዳዮች ኃላፊ ጀነራል ብርሃኑ ጁላ ሰራዊታችን ዳንሻን፣ ባከርንና ከሽራሮ እስከ ሽሬ ያሉ አካባቢዎችን ሙሉ በሙሉ መቆጣጠሩን አስታወቁ። ለኢትዮጵያ ነቀርሳ የሆነው ከሃዲው የህወሓት ቡድን ካልተደመሰሰ ሀገር ሰላም እንደማትሆን የተናገሩት ጀነራል ብርሃኑ ጁላ የመከላከያ ሰራዊታችን ዳንሻን፣ ባከርንና ከሽራሮ እስከ ሽሬ ያሉ አካባቢዎች ሙሉ በሙሉ ተቆጣጥሮ ወደፊት እየገሰገሰ ይገኛል። መከላከያ በከሃዲ ቡድኑ እጅ ያሉ ከባድ መሳሪያዎች ሙሉ በሙሉ ማውደሙን አመልክተው እንደ ተምች በየቦታው ሰራዊቱን የከበበውን ኃይል እያራገፈ መሆኑን ጠቁመዋል። ትናንሽ ክፍሎችን ከቦ የነበረው ኃይልም በሰራዊታችን ታላቅ ጀግንነት ተደምስሷል ብለዋል። ከፍ ያለ ቁጥር ያለው የክልሉ ልዩ ኃይልና ሚሊሻ ምርኮኛ እየሆነ እንደሚገኝም አስታውቀዋል። መላው የኢትዮጵያ ሕዝብ ለሰራዊቱ እያሳየ ያለው ድጋፍ ከፍ ያለ የሞራል ልዕልና እንዳላበሰውም አመልክተዋል። ለኢትዮጵያ ነቀርሳ የሆነው ይህን ከሃዲ ቡድን በመደምሰስ የሕግ የበላይነትና ሕገ መንግስታዊ ስርዓት ለማረጋገጥ በብቃት እየተሰራ መሆኑን አረጋግጠዋል። የመከላከያ ኃይሉ ሕዝብ እንዳይጎዳ ለማድረግ ሕዝብና ጽንፈኛ ኃይሉን ለይቶ ለመምታት በጥንቃቄ እየተንቀሳቀሰ መሆኑንም ጀነራል ብርሃኑ ተናግረዋል። ኢትዮጵያን ፕሬስ ኤጀንሲ የኢትዮጵያ ፕሬስ ድርጅት መከላከያ እንዳስታወቀው። በተያያዘ ዜና የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ምክትል ጀነራል መሐመድ ተሰማ ሰራዊታችን ሀገርን ከማጥፋት የማዳን ተልእኮን ባጭር ጊዜ ውስጥ እንደሚያጠናቅቅ አስታወቁም። የኢትዮጵያን እድገት የማይፈልጉ ታሪካዊ ጠላቶች የህዳሴ ግድባችንን እንዳያደናቅፉ የሀገራችን የጸጥታ ኃይሎች በተጠንቀቅ በቆሙበት በአሁኑ ሰዓት የናጡት ነካሾች ሀገራችንን በመድፈር ውጊያ ከፍተውብናል ብለዋል። ይህ ጦርነት ሀገርን ለውጭ አሳልፎ የሚሰጥና ጽንፈኛው ኃይል የስልጣን ጥማቱን ለማርካት የገባበት መሆኑንም ተናግረዋል። በአሁኑ ሰዓት ይህንን ውጊያ ለመመከት መላው የጸጥታ ኃይሎች እየተዋጉ ወንጀለኞችን ወደ ህግ ለማቅረብ ፍልሚያ ላይ እንደሚገኙም አስረድተዋል። ዋና ዳይሬክተሩ እንደተናገሩት መላው የኢትዮጵያ ህዝብ ከዳር እስከ ዳር ተነሳስቶ የተከፈተብንን ጦርነት ለመመከት ተሳትፎውን በተለያየ መንገድ እየገለጸ ይገኛል። ሰራዊታችን ጽንፈኛውን ኃይል በአጭር ጊዜ በቁጥጥር ስር በመዋልና ለህግ በማቅረብ የአካባቢው ህዝብ ከነበረበት ጭቆና ነጻ እንደሚወጣም ምክትል ጀነራሉ መሐመድ አረጋግጠዋል። በተያያዘ መረጃም ምክትል ጠቅላይ ሚኒስትር ደመቀ መኮንን ሐሰን እንዲህ ብለዋል። ላለፉት ዓመታት በህወሓት ቡድን ቅጥ ያጣ ጥፋት እና ድፍረት ትዕግስታችን እንደ ፍርሃት እንዲሁም አስተዋይነታችን እንደ ድክመት እየተቆጠረ ህዝብና መንግስት ከልክ ያለፈ ዋጋ እንዲከፍሉ ማስገደዱ ይታወሳል። ከሁሉ በላይ በዚህ ኢትዮጵያ ጠሉ ከሃዲ ቡድን ከቀናት በፊት የሀገር ሉዓላዊነት መገለጫ በሆነው የመከላከያ ኃይል ላይ ጥቃት ፈጽሟል። በዚህ ደርዝ ባጣ ድፍረቱ የአማራን ህዝብ ለመውረር በጠገዴ ቅራቅርና ሶሮቃ አካባቢ ያካሄደው ተደጋጋሚ ጥቃት እንዲሁም እስከ ጎንደር ለመዝለቅ ያሳየው ንቀት፣ እብሪትና ድፍረት እጅግ አሳፋሪ መሆኑን ልብ ይሏል። ይሁንና የከሃዲውን ቡድን ረጅም ህልም ባጭሩ የቀጩት የመከላከያ ኃይል የአማራ ክልል ልዩ ኃይልና ሚሊሻዎች ፈጣን የአጸፋ ምላሽ በመውሰድ ያስመዘገቡት ውጤት በእጅጉ የሚደነቅና የሚያስመሰግን ነው። በከሃዲ ቡድኑ ሴራ ለዘመናት ሰምና ወርቅ ሆኖ የኖረው የአማራና የትግራይ ህዝብ ግንኙነት በዋዛ የሚበጠስ ሳይሆን ታሪካዊ አንድነታቸውና የተዛመደው ህብረታቸው እየጠበቀ ወደ ላቀ ደረጃ የሚሸጋገር ይሆናል። ረጅም ጊዜ የቆየውን የሀገራችን መዋቅራዊ ችግር በማያዳግም አግባብ ለመፍታት ይህ ከሃዲ ቡድን መወገድ ይኖርበታል። በተለያየ አቅጣጫ የቡድኑ መናጆዎችም በየአካባቢው ተጨማሪ ጥቃት እንዳይሰነዝሩ በፍጥነት መነቀል ይኖርባቸዋል።
የመከላከያ ኃይላችን የጀመረው ኦፕሬሽን ፍጥነትና ጥንቃቄን በሚዛን አስቀምጦ የሚጓዝ ነው። ፍጥነቱ ከሃዲውን ቡድን በአጭር ጊዜ ለፍርድ ለማቅረብ ሲሆን፣ ጥንቃቄው ደግሞ ሰፊውን የትግራይ ህዝብ ከመጉዳት ለመጠበቅ ያለመ ነው። በአሁን ጊዜ የመከላከያ ኃይላችን በተለያዩ ግንባሮች ግዳጁን በብቃት እየተወጣ ሲሆን፣ ደረጃ በደረጃ አኩሪ ገድል ማስመዝገቡንም ቀጥሏል። በመጨረሻም በቁርጠኝነት ለጀመርነው ኦፕሬሽን ውጤታማነት ህዝባችን ከመከላከያ ኃይላችን ጎን በመቆም ታሪካዊ ጀግንነቱን በተግባር እንዲያረጋግጥ እንዲሁም ትውልድና ሀገር በማዳን ተልእኮ ላይ በንቃት እንዲረባረብ ጥሪን አስተላልፋለሁ ብለዋል።